የኢትዮጵያ ኮንስትራክሽን ኢንዱስትሪው ውስብስብ ችግሮች የሚስተዋሉበት በመሆኑ ከፍተኛ የሆነ የግልና የመንግስት ሀብት ጥቅም ሳይሰጥ በመባከኑ ተጠቃሚው ማህበረሰብ በየጊዜው የተለያዩ የመሰረተ ልማት ጥያቄዎችን ያነሳል። እንደ ሀገር የተለያዩ የኮንስትራክሽን ተቋራጮችና አማካሪዎች በተለያየ ደረጃ ፈቃድ አውጥተው እየሰሩ ቢሆንም ህብረተሰቡን ሊያረካ እንዳልቻለ የተለያዩ ጥናቶች ያመለክታሉ። በአሁኑ ወቅት በሀገራችን የሚከናወኑ ትልልቅ ፕሮጀክቶች በውጭ ሀገር የኮንስትራክሽን ድርጅቶች ተይዘው እየተከናወኑ ይገኛል። ለዚህ ደግሞ በርካታ ምክንያቶች ይነሳሉ። ኩባንያዎቻችን ምንድነው አቅማቸውን በጥምረት በማደራጀት በጋራ ባለመስራታቸው ምክንያት ነው ያ ይሆን ያለው እና ሜጋ ፕሮጀክቶችም በአሁኑ ሰዓት በውጭ ድርጅቶች እየተከናወኑ ነው ያሉት። የሀገር ውስጥ ኩባንያዎች ተወዳዳሪ ሆነው በሜጋ የኮንስትራክሽን ፕሮጀክቶች ላይ እየተሳተፉ ባለመሆኑ ሀገሪቱ ከፍተኛ የውጭ ምንዛሬ እያጣች ነው። እቃው አለ፣ መመረት ይችላል፣ ሁሉ ነገር አለ። ለዚህ የሚሆነውን እቃ ማቅረብ ባለመቻላችን ፎሪን ከረንሲ እንደ ሀገር ሲመደብ አጠቃላይ ለጂዲፒው ሲመደብ 25% ነው የሚሆነው የኮንስትራክሽን የውጭ ምንዛሬ ለኮንስትራክሽኑ ተገዝቶ በሚመጣ እቃ ላይ ነው የሚውለው እንደማለት ነው። ለግብአቱ ማለት ነው። በቀጣዮቹ 10 አመታት በሀገሪቱ ለሚሰሩ ሜጋ ፕሮጀክቶች ከተለመደው አሰራር በመውጣት አቅም ያላቸውና ጠንካራ ፕሮጀክቶች እንዲሳተፉ ይደረጋል። አሁን ይሄ የተበተነ ኮንትራክተር ኪስ በማተብ ይዞ ዝም ብሎ ያጃቢ የሆነ ለጨረታ ማወዳደሪያ እያስገባ 20,000 30,000 የሚቀበል የኮራፕሽን ኮራፕተር ኢንዱስትሪ መፍጠር አንፈልግም። በቃ ለኔ ብሎ ለአገር ተጠቅመኛለች ይሄን ባለማድረጌ ጎዳለሁ የሚል ካምፓኒዎች መመስረት ነው የምንፈልገው እንጂ አሁን ባለው ሁኔታ ጊዜ ሊረዝም ይችላል እንጂ አሁን ባለው ሁኔታ አንቀጥል። ባለም አቀፍ ደረጃ የኮንስትራክሽን ኩባንያዎች በጋራ በመደራጀት አቅማቸውን በማሳደግ በስራቸው ተወዳዳሪና ትርፋማ ሆነው ቀጥለዋል። ተሞክሮች አሉ፣ የውጭ ተሞክሮች ብላክና ቪች፣ ኮንከር፣ የተለያዩ የውጭ ድርጅቶች ኮርፖሬት በመሆን ይሰራሉ። እንደዚህ ኮርፖሬት በመሆን አቅማቸውን በማደራጀት በሚሰሩበት ሰዓት ሀሳባቸው ምንድነው? ፕሮጀክቱን ሰክሰስፉል ወደ ማድረጉ ነው እንጂ ወደ ራሳቸው ፋይናንሻል ማሳደግ ምናምን የሚለው ላይ ብዙም የሉበትም። ይህ ለምንድነው የሆነው? አቅማቸው ቴክኒካሊም ፋይናንሻሊም ኢኩፕድ ነው ማለት ነው ያንን ፕሮጀክት። አሁን እኛ ግን የሀገራችን ኮንትራክተሮች በምናይበት ሰዓት በጣም ብዙ ክፍተቶች አሉ። ጃፓን ላይ ለምሳሌ ብነግረህ 4500 ኢንተርናሽናል ኮንትራክተር አላቸው። 495,000 ሰብ ኮንትራክተር አላቸው። እነዚህ 4500 ኮንትራክተሮች በጃይካ አማካይነት በጃይካ የሚባል ድርጅት አለ ኢትዮጵያ ውስጥም ታውቀው ይሆናል እና በሱ አስተባባሪነት ዓለም አቀፍ ገበያውን ይሰራሉ። እነዚህ 4500 ኮንትራክተሮች ሰብ ኮንትራክተር ለ495,000 ሰብ ኮንትራክተሮች ስራ ይሰጣሉ። ማጠፊያ የሚያመርት ከሆነ ማጠፊያ ለሚያመርተው ይሰጣል፣ በር ለሚያመርተው ምናምን ምናምን ብለው ቼን አላቸው። በሀገራችን የሚገኙ የኮንስትራክሽን ኩባንያዎች አቅማቸውን በማሳደግ በዓለም አቀፍ ደረጃ ተወዳዳሪ እንዲሆኑ ለማስቻል ምን እየተሰራ ነው ስንል ጠይቀናል። 75% የሀገር ውስጥ ስራ ተቋራጮች የገበያ ድርሻ ይኖራቸዋል ብለን በቅድ በምንይዝበት ጊዜ አንዱ ተወዳዳሪነታቸውን ማሳደግ ነው። ስለዚህ እኛ በቀጣይ አመታት በምንሰራቸው ስራዎች የውጭ ስራ ተቋራጮች የገበያ ድርሻ እየቀነሰ የሀገር ውስጥ ስራ ተቋራጮች የገበያ ድርሻ ደግሞ እየጨመረ የሚሄድበትን ስራ እንስራ የሚል እቅድ ነው ያለን። ከዚህ አንጻር አሁን ያለው የሀገር ውስጥ ስራ ተቋራጮችን አቅም በምናይበት ጊዜ ፕሮጀክት በመምራት አቅም፣ በማሽነሪ አቅም፣ በፋይናንስ አቅም ያላቸው አቅም ውስን ነው። አሁን እየመጡ ያሉት ፕሮጀክቶች ደግሞ በጣም ትላልቅ ውስብስብ እና ከፍተኛ የፋይናንስ አቅም፣ ከፍተኛ የማሽነሪ አቅም፣ ከፍተኛ የፕሮጀክት የመምራት አቅም የሚጠይቁ ናቸው። ይህንን የመስራት አቅም ያላቸው ስራ ተቋራጮች በጣም ጥቂት ናቸው። ስለዚህ ልማቱን ልናስቆሙ አንችልም። አሁን ያለ የልማት ጋፕ አለ። ልማቱን እየሰራ በተጓዳኝ ደግሞ የሀገር ውስጥ ስራ ተቋራጮችን አቅም የምንገነባበትና እነዚህ ሜጋ ፕሮጀክቶች ወስደው መስራት የሚችሉበት ምቹ ሁኔታ እንፍጠር። በኮንስትራክሽን ኢንዱስትሪው የህብረተሰቡን ጥያቄ ለመመለስና የአስር ዓመቱን የልማት እቅድ ለማሳካት የኮንስትራክሽን ኩባንያዎችን ተወዳዳሪነት ለማሳደግ የፕሮጀክት አስተዳደር ተቋማዊ መዋቅራቸውን እንዲሁም አደረጃጀታቸውን በፋይናንስ ለማሳደግ እየተሰራ እንደሚገኝ ያነሳሉ። የፋይናንስ አቅም ይፈልጋል ፕሮጀክቶችን በጥራት ለመስራት። ከዚህም በተጨማሪ ቴክኖሎጂ መጠቀም ያስፈልጋል፣ ማሽነሪዎችን መጠቀም ያስፈልጋል። ለዚህም የፋይናንስ አቅም ያስፈልጋል። ከዚህም በተጨማሪ አጠቃላይ ፕሮጀክት የመምራት አቅማቸውንም ማሳደግ ያስፈልጋል። ሶ ለዚህ ሂደት በአስር ዓመት ጊዜ ውስጥ ያቀድነውን እቅድ ለማሳካት የሚያስችል የቅድመ ዝግጅት ስራዎችን እየሰራን ያለ አንዱ የፕሮጀክት ማኔጅመንት አቅማቸውን ማሳደግ ነው። ለዚህ የሚሆኑ የተለያዩ የስልጠና ሞጁሎችን ለይተናል።
በዚህ ስልጣና ለመሳተፍ የሚፈልጉ ስራ ተቋራጮችን መለየትና እነዛን አቅማቸውን ማብቃት ለይም ከዛ ለነዚህ ኮንትራክተሮች ደግሞ ዴዲኬትድ የሆኑ ፕሮጀክቶችን በመስጠት በስራ ሂደት አቅማቸውን እየገነባን ምን ሄድበትም ምቹ ሁኔታ መፍጠር ያስፈልጋል። እንግዲህ እነዚህ ስልጣናዎች እየሰጠን ፕሮጀክት ያመቻቸን ስንሄድም ፕሮጀክቶቹን የሚሰሩበት የማሽነሪ አቅም ያስፈልጋል። ሶ የማሽነሪ አቅማቸው የሚገነባበት ሁኔታ ማመቻቸት ያስፈልጋል። ከዚህም በተጨማሪ በቂ የፋይናንስ አቅርቦት እንዲኖራቸውና ያለ ፋይናንስ ችግር ፕሮጀክቶቻቸውን ማጠናቀቅና ደን በቀጣይ ማቅማቸው ያደገ መሄድበትን ስራ መስራት ያስፈልጋል። ሶ በ10 አመቱ መጨረሻ ባቅዳችን መጨረሻ ላይ 7500 የገበያ ድርሻ ይኖራቸዋል በሚልበት ጊዜ በእነዚህ 10 አመታት ጊዜ ውስጥ ቀደም በተቀሰቀሰው ጉዳዮች ላይ ምን ሰራቸው ስራዎች በሚያመጡት ውጤት ነው እዛ ደረጃ እንደርሳለን ተብሎ የሚታሰበው።